አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የተከበራችሁ ወንድሞቼና እህቶቼ ዛሬ እንዴት አደርጋችሁ በቤታችሁ ውስጥ ፑሽ አፕ እስከ 100 ድረስ ፑሽ አፕ እንደምትሰሩ ነው ማሳያችሁ አብዞ ለወንድሞች ማለት ነው እህቶችም እስከ ምትችሉ ሞክሩ መጀመሪያ ላይ ሰውነታችሁን ታሞቃላችሁ ማለት ነው ሰውነታችሁን ታሟሙቃላችሁ መጀመሪያ ላይ the first action በእንግሊዘኛ ሰውነታችሁን ታሟሙቁና በቃ ታማሙቁና ሰውነታችሁ እንደዚህ አድርጋችሁ ከዛ እስከ 100 ድረስ ፑሽ አፕ ማውረድ ማለት ነው ወንዶች ወንዶች ይስማል አደምጼ በደም አዎ ስሙ ለእናንተ ብዬ ነው ያው ሰውነቴ ከውጭ ሞቀት ለመጣውኝ ነው ብዙ አያስፈልገኝም እናንተ ግን ብዙ አሙቁ እስከ 100 ድረስ ማለት ነው ኦኬ ለመጀመሪያ ጊዜ 20 ተሰራላችሁ 20 ጊዜ ማለት ነው ኦኬ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 ኦኬ 20 ሰራችሁ ከዛ በኋላ አሁንም 5 ሰከንድ በመቀመጥ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 1 ደቂቃ ለመቀመጥ ማለት ነው 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50 51 52 53 54 55 56 57 58 59 60 1 ደቂቃ ቆይተናል አሁንም እንደግማለን አሁንም 20 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 አሁንም እንደዛው እንደቀደሙ ስንት ሰራ ማለት ነው አሁን 40 ሰራ ማለት ነው 40 ፑሽ አፕ ሰራ ማለት ነው አየር እያወጣችሁ እያስገባችሁ አየር በፊንጫ ታስገባላችሁ በአፍ ታወጣላችሁ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ ሀያ ሀያ አንድ ሀያ ሁለት ሀያ ሶስት ሀያ አራት ሀያ አምስት ሀያ ስድስት ሀያ ሰባት ሀያ ስምንት ሀያ ዘጠኝ ሰላሳ ሰላሳ አንድ ሰላሳ ሁለት ሰላሳ ሶስት ሰላሳ አራት ሰላሳ አምስት ሰላሳ ስድስት ሰላሳ ሰባት ሰላሳ ስምንት ሰላሳ ዘጠኝ አርባ አርባ አንድ አርባ ሁለት አርባ ሶስት አርባ አራት አርባ አምስት አርባ ስድስት አርባ ሰባት አርባ ስምንት አርባ ዘጠኝ ሀምሳ 51 52 53 54 55 56 57 58 59 60 1 ደቂቃ ሞላ ማለት ነው አሁንም ስንት ነው የምጨምሩበት አሁንም 20 ማለት ነው ኦኬ 20 20 ሲደመር 20 20 40 አሁን 60 ነው የሚሆነው ማለት ነው ኦኬ ቢስሚላህ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19
ሀያ ዮ ሀያ ሀያ ስንት ሆነ ማለት ነው? አሁን ስልሳ ሆነ ማለት ነው። ኦኬ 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 ስልሳ ሆነ ማለት ነው። አሁንም እረፍት እያደረጋችሁ አየር በአፍንጫ እያስገባችሁ በአፍ እያወጣችሁ ኦኬ ስልሳ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ ሀያ ሀያ አንድ ሀያ ሁለት ሀያ ሶስት ሀያ አራት ሀያ አምስት ሀያ ስድስት ሀያ ሰባት ሀያ ስምንት ሀያ ዘጠኝ ሰላሳ ሰላሳ አንድ ሰላሳ ሁለት ሰላሳ ሶስት ሰላሳ አራት ሰላሳ አምስት ሰላሳ ስድስት ሰላሳ ሰባት ሰላሳ ስምንት ሰላሳ ዘጠኝ ሰላሳ ዘጠኝ አርባ አርባ አንድ አርባ ሁለት አርባ ሶስት አርባ አራት አርባ አምስት አርባ ስድስት አርባ ሰባት አርባ ስምንት አርባ ዘጠኝ ስልሳ ስልሳ ሀምሳ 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 አንድ ሀምሳ ሁለት ሀምሳ ሶስት ሀምሳ አራት ሀምሳ አምስት ሀምሳ ስድስት ሀምሳ ሰባት ሀምሳ ስምንት ሀምሳ ዘጠኝ ስልሳ ሆፕ ስንት ሰራን ማለት ነው? እስካሁን እስካሁን ስልሳ ሰርተናል ማለት ነው። ኦኬ ብስምላህ ስልሳ አሁን ከጨረስን ደግሞ ሰማንያ ነው የሚሆነው። አሁን አስር አስርም ልናካፍል እንችላለን። ስልሳ ሰራን አይደለም ከዛ መቀነስ እንችላለን። አሁን ለምሳሌ በአስር የምንጨርሰው ይቅ እንዲቀልልን ማለት ነው። ኦኬ ብስምላህ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ አንድ በርታ አስራ ሁለት አስራ ሶስት አስራ ሶስት ሰባት ይቀራል አስራ አራት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ እንቀራ ሀያ ሰማንያ ሰራ ማለት ነው። ሰማንያ ሀያ ይቀራል። ኦኬ አሁን ሰማንያ ሰርተናል። ስንት ይቀረናል? መቶ ለመሙላት ሀያ ይቀረናል። እችን ሀያ ደግሞ የምናደርጋለን በአስር አስር እናካፍላለን እንደ መጠናችን ማለት ነው። አየር በአፍንጫ አስገቡ፣ በአፍ አውጡ። ለምን? የውስጣችሁን በሽታ ድካም፣ ሁሉ ነገር ይዞ ይወጣል። የተቃጠለው አየር ይወጣል፣ አዲስ አየር ይገባል። መቼም እዚህ ሀገር አዲስ አየር የለም። ባይ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ ሀያ ሀያ አንድ ሀያ ሁለት ሀያ ሶስት ሀያ አራት ሀያ አምስት ሀያ ስድስት ሀያ ሰባት ሀያ ስምንት ሀያ ዘጠኝ ሰላሳ ሰላሳ አንድ ሰላሳ ሁለት ሰላሳ ሶስት ሰላሳ አራት ሰላሳ አምስት ሰላሳ ስድስት ሰላሳ ሰባት ሰላሳ ስምንት ሰላሳ ዘጠኝ አርባ አርባ አንድ አርባ ሁለት አርባ ሶስት አርባ አራት አርባ አምስት አርባ ስድስት አርባ ሰባት አርባ ስምንት አርባ ዘጠኝ ሀምሳ ሀምሳ አንድ ሀምሳ ሁለት ሀምሳ ሶስት ሀምሳ አራት ሀምሳ አምስት ሀምሳ ስድስት ሀምሳ ሰባት ሀምሳ ስምንት ሀምሳ ዘጠኝ ስልሳ እቤት ደክሞናል። ሰማንያ ሰርተናል። እስካሁን ሰማንያ ሰርተናል። ኦኬ አንድ ብስምላ አንድ ሁለት በአስር አስር እናካፍላለን። ሶስት አራት አምስት ስድስት ሰባት ስምንት በርታ ዘጠኝ አስር አስር በአስር አስር እናካፍላለን። አንድ ሁለት ሶስት ዘጠና ሰርተናል። አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስራ አንድ አስራ ሁለት አስራ ሶስት አስራ አራት አስራ አምስት አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ ሀያ ሀያ አንድ ሀያ ሁለት ሀያ ሶስት ሀያ አራት ሀያ አምስት ሀያ ስድስት ሀያ ሰባት ሀያ ስምንት ሀያ ዘጠኝ ሰላሳ ሰላሳ ነው የምናደርገው። ለምን? አስር አስር ስለሆነ ማለት ነው። ታይ ኦኬ። ያ ሙስጠፋ ጃህዝ? ያ ሙስጠፋ ወይ መጨረሻ ነው ይሄ። ምርቃትም የለውም አይገርምም። መቶኛው ነው፣ ዘጠና ነው። ውይ ብስምላህ አንድ ሁለት ሶስት
አራት አምስት አምስት ቀረ ስድስት ሰባት ሶስት ስሪሞር ሰባት ስምንት ዘጠኝ አንድ ቀረ አስር ምርቃት አስራ አንድ አንድ ባርክላት ዮ Woo!